በመጀመሪያም ርዕሶቹን እንሆ ኢትዮጵያ ውስጥ ባለፈው ሰኔ ምርጫ ባልተደረገባቸው አካባቢዎች ለመጪው ጳጉሜ ሊደረግ ታቅዶ የነበረው ምርጫ ወደ መስከረም መራዘሙን ብሔራዊ ምርጫ ቦርድ አስታወቀ። ቦርዱ እንዳለው በመጪው መስከረም ምርጫ ሊደረግባቸው የታቀዱት የሐረሪና የሶማሌ ክልሎችና የደቡብ ኢትዮጵያ አካባቢዎች ናቸው። የኤርትራ ጦር ዳግም ወደ ትግራይ ግዛት ገብቷል መባሉ እንዳሳሰባቸው የዩናይትድ ስቴትስና የአውሮፓ ህብረት ባለስልጣናት አስታወቁ። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትርና የአውሮፓ ህብረት ዲፕሎማቶች በየፊናቸው እንዳሉት ኤርትራ በርካታ ወታደሮቿን ወደ ምዕራብ ትግራይ አዝምታለች። ዩናይትድ ስቴትስና ተባባሪዎቿ አፍጋኒስታን የሚገኙ ዜጎቻቸውንና የቀድሞ ሰራተኞቻቸውን ለማስወጣት ከጊዜ ጋር እየተሻሙ ነው። የዩናይትድ ስቴትስ የስለላ ድርጅት የበላይ ኃላፊ የውጭ ዜጎችና ሰራተኞች የሚወጡበት ጊዜ እንዲራዘም ጠይቀዋል። ታሊባን ግን ጊዜው አይራዘምም ባይ ነው። ዜናው በዝርዝርም የኢትዮጵያ ብሔራዊ ምርጫ ቦርድ ባለፈው ሰኔ አጋማሽ ምርጫ ባልተደረገባቸው አካባቢዎች ዘንድሮ ጳጉሜ ምርጫ ለማድረግ ይዞት የነበረውን ጊዜ አራዘመ። በተለያዩ የኢትዮጵያ አካባቢዎች በነበረው ግጭትና የጸጥታ መደፍረስ ምክንያት ከሀገሪቱ የምክር ቤት እንደራሴዎች 1/5 በሚመረጡባቸው አካባቢዎች ባለፈው ሰኔ ምርጫ አልተደረገም ነበረ። የሶማሌና የሐረሪ ክልሎችን ሙሉ በሙሉ ጨምሮ ምርጫ ባልተደረገባቸው አካባቢዎች በመጪው ጳጉሜ ማብቂያ ምርጫ ሊደረግ ታቅዶም ነበረ። ብሔራዊ ምርጫ ቦርድ ትናንት በፌስቡክ ገጹ እንዳስታወቀው ግን የቦርዱ ባለስልጣናት ከፖለቲካ ፓርቲዎች መሪዎች ጋር ባደረጉት ውይይት የምርጫው ጊዜ ወደ መጪው ዓመት መስከረም 20/2014 እንዲራዘም ተወስኗል። በመግለጫው መሰረት መስከረም 20 ምርጫ የሚደረግባቸው አካባቢዎች የሶማሌ፣ የሐረሪ ክልሎችና ምርጫ ያልተደረገባቸው የደቡብ ኢትዮጵያ የምርጫ ክልሎች ናቸው። በደቡብ ምዕራብ ኢትዮጵያ ሊደረግ የታቀደው ህዝበ ውሳኔም በዚሁ ቀን ማለት መስከረም 20 ይደረጋል። የትግራይ ክልልን ጨምሮ ምርጫ ባልተደረገባቸው በቀሪዎቹ አካባቢዎች ምርጫ የሚደረግበትን ጊዜ ግን ቦርዱ ወደፊት እንደሚገለጥ አስታውቋል። የኤርትራ ጦር ዳግም ኢትዮጵያ ሰሜናዊ ግዛት ትግራይ ውስጥ ሰፍሯል መባሉ እንዳሳሰባቸው የዩናይትድ ስቴትስና የአውሮፓ ህብረት ባለስልጣናት አስታወቁ። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባለፈው ሰኔ ከትግራይ የወጣው የኤርትራ መከላከያ ጦር ተመልሶ ትግራይ ገብቷል መባሉ ሀገራቸውን እንዳሳሰባት ትናንት አስታውቀው ነበረ። ዩናይትድ ስቴትስ ትናንትናውኑ በኤርትራው የጦር ኃይሎች ጠቅላይ ኤታማዦር ሹም ላይ ማዕቀብ ጥላለች። እርምጃውን ኤርትራ አጥብቃ ነቅፋዋለች። ሮይተርስ ዜና አገልግሎት ዛሬ እንደዘገበው ደግሞ የአውሮፓ ህብረት ዲፕሎማቶች ባለፈው አርብ በጻፉት ማስታወሻ ኤርትራ ወትሮም ከፍተኛ ጦር ወደ ሰፈረበት ምዕራባዊ ትግራይ ተጨማሪ ወታደሮች ማዝመቷን አስታውቀዋል። ሱዳንና ደቡብ ሱዳን በሚወዛገቡባት አብዬ ግዛት የሰፈረው የኢትዮጵያ ሰላም አስከባሪ ሰራዊት ግዛቲቱን ለቆ እንዲወጣ ሱዳን ያቀረበችውን ጥያቄ የተባበሩት መንግስታት ድርጅት መቀበሉን ካርቱም አስታወቀች። የፈረንሳው ዜና አገልግሎት አዣንስ ፍራንስ ፕሬስ የሱዳን ዜና ወኪል ሱናን ጠቅሶ እንደዘገበው የሱዳን ውጭ ጉዳይ ሚኒስትር ወይዘሮ ሚሪየም አልመህዲ በአፍሪካ ቀንድ ከተባበሩት መንግስታት ድርጅት ልዩ መልእክተኛ ጋር በጉዳዩ ላይ በኢንተርኔት አማካኝነት ተነጋግረዋል። ሁለቱ ባለስልጣናት ባደረጉት ውይይት የኢትዮጵያ ሰራዊት በ3 ወራት ጊዜ ውስጥ ከአብዬ ግዛት ለቆ እንዲወጣ ሱዳን ያቀረበችውን ጥያቄ ዓለም አቀፉ ድርጅት ተቀብሎታል። የኢትዮጵያ መንግስት እስካሁን በጉዳዩ ላይ የሰጠው አስተያየት የለም። ሱዳንና ደቡብ ሱዳን በሚወዛገቡባት በአብዬ ግዛት ከሰፈሩት 4190 የውጭ ወታደሮች መካከል ከ3150 የሚበልጡት የኢትዮጵያ ወታደሮች ናቸው። ኢትዮጵያና ሱዳን በህዳሴ ግድብ ግንባታና በድንበር ግዛት ይገባኛል ሰበብ የገጠሙት ውዝግብ በሰበብ አስባቡ እየናረ ነው። ይህ ዶቼ ቬለ ነው። የቀድሞው የቻድ ፕሬዚደንት ሂስኒ ሀብሬ ሞቱ። 79 ዓመታቸው ነበረ። ሀብሬ በዘመነ ስልጣናቸው ባደረሱት የጦር ወንጀልና በሰብአዊነት ላይ በተፈጸመ ወንጀል እንደ ጎርጎሪያኑ አቆጣጠር በ2016 እድሜልክ እስራት ተበይኖባቸው ሴኔጋል እስር ቤት ውስጥ ነበሩ። የሴኔጋል የፍትህ ሚኒስትር ማሊክ ሳል ዛሬ በቴሌቪዥን ባስተላለፉት መልእክት ሀብሬ በፈጣሪያቸው እጅ ናቸው ከማለት በስተቀር የሞቱበትን ምክንያት አልተናገሩም። የሴኔጋል የግል መገናኛ ዘዴዎች እንደዘገቡት ግን የቀድሞው የቻድ መሪ የሞቱት ኮቪድ-19 ታመው ነው። ሀብሬ እንደ ጎርጎሪያኑ አቆጣጠር በ1990 በተደረገ መፈንቅለ መንግሥት ከስልጣን ተወግደው ወደ ሴኔጋል እስከሸሹበት ጊዜ ድረስ ድሃይቱን ወደብ አልባይቱን የማዕከላዊ አፍሪቃ ሀገር ለ8 ዓመት በጠንካራ ክርናቸው ገዝተዋል። የምዕራባውያን በተለይም የፈረንሳይና የዩናይትድ ስቴትስ ታማኝ ተባባሪ ነበሩ። ይሁንና ከስልጣን ከተወገዱ በኋላ የተደረገው ምርመራ እንደሚያመለክተው ሀብሬ ከ40,000 በላይ ሰዎችን ገለዋል ወይም አስገድለዋል። ዩናይትድ ስቴትስና የአውሮፓ ተባባሪዎቿ አፍጋኒስታን የሚገኙ ዜጎቻቸውንና የአፍጋን ሰራተኞቻቸውን ለማስወጣት የሚያደርጉት ርብርብ ዛሬም እንደቀጠለ ነው። እስካሁን ድረስ ከ60,000 የሚበልጡ የምዕራባውያን ሀገራት ዜጎችና ለምዕራባውያን የሚሰሩ የአፍጋን ተወላጆች ከአፍጋኒስታን መውጣታቸው ተዘግቧል። ዩናይትድ ስቴትስና ታሊባን ከዚህ ቀደም ባደረጉት ስምምነት መሰረት እስከ መጪው ማክሰኞ ድረስ የምዕራባውያን ዜጎችና ተባባሪዎቻቸው ሙሉ በሙሉ ከአፍጋኒስታን መውጣት አለባቸው። ይሁንና ምዕራባውያኑ መንግስታት በተያዘው ጊዜ የሚፈለገውን ሰው በሙሉ ማስወጣት መቻላቸው ብዙ እያጠራጠረ ነው። የዩናይትድ ስቴትስ ማዕከላዊ የስለላ ድርጅት CIA በእንግሊዝኛ ምህፃሩ የውጭ ዜጎችንና ተባባሪዎቻቸውን ከአፍጋኒስታን የሚያስወጡበትን ጉዳይ ለመነጋገር ዛሬ ከታሊባን ባለሥልጣናት ጋር መወያየታቸው ተዘግቧል። የታሊባን ቃል አቀባይ ዛኡላህ ሙጃሂድ ግን የአሜሪካና የታሊባን ባለሥልጣናት መነጋገራቸውን አላውቅም ነው ያሉት። ቃል አቀባዩ አክለው እንዳሉት ቀን የሚራዘመው ሐሳብም ሆነ ሌላው ሐሳብ ቡድናቸው አይቀበለውም። ጊዜ የማራዘሙ ጉዳይ ዩናይትድ ስቴትስ ራሷ በተናጠል የምታስበው ጉዳይ ነው። ከዚህ ቀደም የተደረገውን ስምምነት የሚጥስ ነው። ሁሉንም የውጭ ዜጎች እስከ ነሐሴ 25 ድረስ እንዲያስወጡ እንፈልጋለን። አፍጋኖች ግን ከሀገራቸው መውጣታቸውን አንደግፍም። በተያዘ ዜና ዩናይትድ ስቴትስ ይሰሩላት የነበሩ የአፍጋን ዜጎችን አፍጋኒስታንን ከሚያጎራብቱ የቀድሞ የሶቪየት ህብረት ሪፐብሊክ ሀገራት ለማስፈር ማቀዷን ሩሲያ አጥብቃ ተቃወመች። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ዛሬ ሃንጋሪን ሲጎበኙ እንዳሉት አሜሪካኖች ለጊዜው በሚል ሰበብ በሺህ የሚቆጠሩ የአፍጋን ዜጎችን ሩሲያ የቅርብ ወዳጅ ሀገራት ውስጥ ለማስፈር ከየሀገራቱ መንግስታት ጋር እየተነጋገረች ነው። በብዙ ሺህ የሚቆጠሩ አካል ጉዳተኞች የሚወዳደሩበት የዓለም የፓራሊምፒክስ ጨዋታ ዛሬ ቶኪዮ ጃፓን ውስጥ በይፋ ተጀመረ። የዓለም የበጋ ኦሎምፒክ ከተጠናቀቀ ከጥቂት ቀናት በኋላ የሚደረገውን ውድድር በይፋ የከፈቱት የጃፓኑ ንጉሥ ናሩሂቶ ናቸው። በኮሮና ተህዋሲ ስርጭት ምክንያት የአስቸኳይ ጊዜ አዋጅ በተደነገገባት ቶኪዮ ትልቅ ስታዲየም የሚደረገውን ውድድር በአካል ተገኝተው የሚመለከቱት በጣም ጥቂት ሰዎች ናቸው። ከዛሬ ጀምሮ ለ12 ተከታታይ ቀናት በሚደረገው ውድድር 161 ሀገራትንና ስደተኞችን የወከሉ 4400 አትሌቶች ይወዳደራሉ። የዓለም ፓራሎምፒክ ኮሚቴ ፕሬዚደንት አንድሬው ፓርሰን እንዳሉት የስፖርት ድግሱ ከጨለማ ዋሻ ማዶ ብርሃን እንዳለ ጠቋሚ ነው። እንደሚመስለኝ የፓራ ኦሎምፒክ ውድድር የተስፋ አብነት ነው። የሁሉን አካታችነት መልእክት የምናስተላልፍ ይመስለኛል። ከጨለማው ዋሻ ማዶ ብርሃን መኖሩን የሚጠቁም መልእክት እናስተላልፋለን። ይህ ብርሃን ለሁሉም እንዲፈነጥቅ ማድረግ ግን አለብን። አካል ጉዳተኞች መካተት አለባቸው። በኮሮና ተዋሲ ስርጭት ምክንያት የተሸጠ የመግቢያ ትኬት የለም። ይሁንና 130,000 ተማሪዎች ውድድሩን በአካል ተገኝተው እንዲመለከቱ ተፈቅዶላቸዋል። በ22 የስፖርት ዘርፎች በተደለደለው ውድድር በአንደኝነት ለሚያሸንፉ አትሌቶች 500 የወርቅ ሜዳሊያዎች ለሽልማት ተዘጋጅተውላቸዋል። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሚ ላስታውሳችሁ። ኢትዮጵያ ውስጥ ባለፈው ሰኔ ምርጫ ባልተደረገባቸው አካባቢዎች ለመጪው ጳጉሜ ሊደረግ ታቅዶ የነበረው ምርጫ መራዘሙን ብሔራዊ ምርጫ ቦርድ አስታወቀ። ቦርዱ እንዳለው በመጪው መስከረም ምርጫ ሊደረግባቸው የታቀዱት የሐረሪና የሶማሌ ክልሎችና የደቡብ ኢትዮጵያ አካባቢዎች ናቸው። የኤርትራ ጦር ዳግም ወደ ትግራይ ግዛት ገብቷል መባሉ እንዳሳሰባቸው የዩናይትድ ስቴትስና የአውሮፓ ህብረት ባለሥልጣናት አስታወቁም። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትርና የአውሮፓ ህብረት ዲፕሎማቶች በየፊናቸው እንዳሉት ኤርትራ በርካታ ወታደሮቿን ወደ ምዕራብ ትግራይ አዝምታለች። ዩናይትድ ስቴትስና ተባባሪዎቿ አፍጋኒስታን የሚገኙ ዜጎቻቸውንና የቀድሞ ሰራተኞቻቸውን ለማስወጣት ከጊዜ ጋር እየተሻሙ ነው። የዩናይትድ ስቴትስ የስለላ ድርጅት የበላይ ኃላፊ የውጭ ዜጎችና ሰራተኞች የሚወጡበት ጊዜ እንዲራዘም ታሊባንን ጠይቀዋል። ታሊባን ግን ጊዜው አይራዘምም ባይ ነው። የዜናው መልእክት የእስካሁኑ ነበር። ዜናውን ነጋሽ መሐመድ አሰማን አመሰግናለሁ። ወደ ዜና መጽሔት ትንታኔያችን እንሻገር። የዜና መጽሔት ኢትዮጵያ በተለያዩ ሀገር በቀል ቋንቋዎች አገልግሎት የሚሰጡ የማህበራዊ መገናኛ አውታሮች መድረኮችን ለማበልጸግ እየሰራች መሆኑን የአገሪቱ ኢንፎርሜሽን መረብ ደህንነት ኤጀንሲ በምህጻሩ ኢንሳ አስታወቀ። መቼ ጥቅም ላይ እንደሚውሉ ግን ለጊዜው አልተገለጸም። ስዩም ጌቱ ከአዲስ አበባ ዝርዝር ዘገባ ልኮልናል። የኢትዮጵያ ኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ ዋና ዳይሬክተር ዶክተር ሾመቴ ግዛው በተለይም ከዶይቼ ቬለ ጋር ባደረጉት ቃለ ምልልስ እንዳረጋገጡት ከቅርብ ጊዜያት ወዲህ የሰሜን ኢትዮጵያ ጦርነት ከተከሰተ በኋላ በምዕራባውያን ይዘወራሉ ተብሎ የሚገመቱ የማህበራዊ ትስስር ፕላትፎርሞች የኢትዮጵያን አንድነት በሚያቀነቅኑ ተቋማትና ግለሰቦች ላይ በግልጽ የሚታይ ያሉትን አድሏዊ ስርዓት ይከተላሉ። ይሄ ደግሞ ኢትዮጵያ ዜጎቿ በነጻነት የሚጠቀሙበትን የራሷ ቴክኖሎጂ ወደ ማበልጸግ እንድትመለከት ገፍቷታል ብለዋል። ማንኛውም ሀገር አሁን ቴክኖሎጂ ከውጭ ያስመጣል። በሁለተኛ ደረጃ ደግሞ ቴክኖሎጂዎች ላይ ሴት ይጨምርና ይጠቀምበታል። በሶስተኛ ደረጃ ደግሞ ቴክኖሎጂዎችን በራሱ ያለማል። እኛም ብቻ አይደለንም፣ ያደጉት ሀገሮችም ሁሉ ጭምር የዲጂታል ሶቨርኒቲ ጉዳይ ኮንሰርናቸው እየሆነ የመጣበት ጊዜ ስለሆነ እኛም ደግሞ የጥቀመን አድቫንቴጅን ተጠቅመን ማናቸውንም አይነት የቴክኖሎጂ ግብአቶችን እንደሚጠቀም ሀገር የራሳችን ደግሞ የሆኑ ቴክኖሎጂዎችን እናበለጽጋለን ማለት ነው። አሉ ብዙ እያበለጸግናቸው ያሉ ቴክኖሎጂ አይነቶች ከነዚህ መካከል አንዱ የኮሚኒኬሽን ቴክኖሎጂዎች ላይ በሎካል እንጠቀምባቸው የምንችላቸው ማንም ይዘጋብን ሳይሆን እኛ ራሳችን ዜጎቻችን በነጻነት የሚጠቀሙባቸው ቢያንስ በሀገር ውስጥ ባሉ ቋንቋዎቻችን ብዙ ሰዎች በሚናገሩቸው ቋንቋዎች ኮሚኒኬሽን ፕላትፎርሞች አልምተን ጥቅም ላይ እንዲውሉ ለማድረግ የተያያዘ ዓላማ ያለው ነው። ስለዚህ ቴክኖሎጂ አልምቶ የመጠቀም እቅዳችን አካል ነው። ኢትዮጵያ የራሷ የሆነ በግሏ የምታበለጽገው የማህበራዊ ትስስር ፕላትፎርሙ መቼ ወደ ስራ እንደሚገባ በውል ከመግለጽ የተቆጠቡት ዋና ዳይሬክተሩ በፕሮቶታይፕ ደረጃ ለምተው በከፊል ወደ ተግባራ ያስገባናቸው አሉ። እነዚህ የኮሚኒኬሽን ፕላትፎርሞች በጣም ትልልቅ የሆኑ ኢንፍራስትራክቸሮች ይፈልጋሉ። ዳታ ማዕከላት ይፈልጋሉ። ኮኔክቲቪቲ ጋር ተያይዞ የሚፈልጓቸው በጣም በርካታ ግብአቶች አሉ። እነሱን በሂደት እያሟላን ዛሬ ወይም ነገ የዛሬ ዓመት ሳይሆን በዚህ ጊዜ ይሆናል እንኳን ባንልም ግን ይሄ የእቅዳችን አካል ነው። በማንኛውም ጊዜ ሰጥተን ተግባራዊ እናደርጋለን ማለት ነው። ያ ማለት ግን ሌሎች ዓለማት ተጠቀሙባቸውን ቴክኖሎጂ አንጠቀም ማለት አይደለም። ሰሞኑን ፌስቡክ እንደሚያደርጉብን አይነት በፈለጉ ጊዜ የኛን ይዘጉብናል፣ በፈለጉ ጊዜ የፈለጉትን አካውንት ዴሊት ያደርጋሉ። እንደዚህ አይነት ነገር ውስጥ ከምንገባ ዜጎቻችን ሀሳባቸውን የመግለጽ መብታቸውን በፈለጉበት መንገድ መግለጽ የሚያስችሉ ፕላትፎርሞች ዲጂታል ሶቨርኒቲያችንን የማስከበር የማስጠበቅ አካል ነው ማለት ነው። በኢትዮጵያ ይበለጽጋሉ የተባሉ የማህበራዊ ትስስር ፕላትፎርሞቹ በድምጽና በተለያዩ አማራጮች መልእክት የሚያስተላልፉ የመረጃ ተግባቦት ቴክኖሎጂ ውጤቶች ናቸው ብለዋል የኢንሳ ዳይሬክተሩ ዶክተር ሹመት። አገልግሎት ላይ ይውላሉ የተባሉ የቴክኖሎጂ ውጤቶቹ ለሀሳብ ነጻነት የሚሰጡ ስፍራና በማን እንደሚተዳደሩም ተጠይቀው ይህን መልሰዋል። ሀሳብን አይገድቡም። እኛ ሀሳብ ስለተገደበብን ነው ወደዚህ የተገፋን ያለ ነው። ኢትዮጵያዊነትን፣ ፍቅርን፣ አንድነትን፣ እውነተኛን መረጃ የሚያወጡ የፌስቡክ ተጠቃሚዎች ለምሳሌ ኢትዮጵያውያን የሆኑ የታገደባቸው ነው። የሰውን አቴንሽን ሊይዙ ይችላሉ። የዓለም አቀፉ ማህበረሰብ እውነት አግኝቶ አቴንሽን ሊሳብ ይችላል ተብለው ከተገመጡ ፌስቡክ ይዘጋቸዋል። ነዛ ይሄ አይሆንም ነው። እኛ አንዳንዴ መንግስትን በመደገፍ ሌላ ጊዜ ደግሞ የኢትዮጵያ አንድነትን የምሰ ሰብ ገጾችን በመዝጋት የተጠቀሱት እንደ ፌስቡክ ያሉ የመረጃ ተግባቦት ፕላትፎርሞችን ለማነጋገር ስላለው ቅድም ተጠይቀው ለምሳሌ ከምርጫው ቀደም ብሎ መንግስትን ሊደግፉ ይችላሉ ብለን ያሰብናቸውን የፌስቡክ አካውንቶች በተለይም ደግሞ ከኢንሳ ጋር ግንኙነት ያላቸው ናቸው ብለን የገመትናቸው የፌስቡክ አካውንቶች ዘግተናል ብለው እነሱ ራሳቸው ዲክሌር አድርገዋል በራሳቸው ፕሬስ ሪሊዝ ማለት ነው። ይሄ ማለት ምንድነው? እኛ በተቋምም እውነት ላይ ያልተመሰረቱ መረጃዎች እንዲወጡ ሊፈራሽው ማንፈልግም ማንፈልግም ፌስቡክ ዴሊብሬትሊ በጥናት ከኢንሳ ጋር ግንኙነት ያላቸውና ትክክለኛ መረጃ ሊያቀብሉ ይችላሉ አቴንሽን ዳይቨርት ሊያደርጉ የሚችሉ እውነት የያዙ መረጃዎች ሊያስተላልፉ ይችላሉ ያላቸውን አጥፍቷቸዋል ቀድሞ ብሎ የፖለቲክስ የሚባል መረጃ የሚያስተላልፈው ድረገጽ አውጥቷል። ይሄ የሚያመለክተን ምንድነው? ሚዲያዎች በእኛ ላይ ዘመቻ አውቀንም ሆነ ሳናቅ ያካሄዱብን ነው። ምክንያቱም ፕላትፎርሙ የነሱ ነው። ያ ደግሞ አግባብ አይደለም ብለን ዓለም አቀፋዊ ከሆኑት ሶሻል ሚዲያ ፕላትፎርም ከነሱ ጋር እየተነጋገርን ነው። ቢያንስ ፍትሃዊ እንዲሆኑ ጥያቄዎቻችንን እናቀርባለን። ለዶቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ። ዓለም አቀፉ የቀይ መስቀል ኮሚቴ ባፋርና አማራ ክልሎች ባስቸጋሪ ሁኔታዎች ለሚገኙ ተፈናቃይ ዜጎች የሰብአዊ ድጋፍ ያደረገ መሆኑን ገለጸ። በጦርነቱ የሚፈጸመውን ግድያ፣ ንብረት ማውደምና ዘረፋውን ሸሽተው በችግር ላይ ለሚገኙ ዜጎች መሰረታዊ የመጠለያ የማብሰያ እንዲሁም የአልባሳት ድጋፍ እያደረገ መሆኑም ተገልጿል። እንዲያም ሆኖ ግን የቀይ መስቀል ድጋፍ አነስተኛ መጠን ያለው መሆኑን ተፈናቃዮች ይናገራሉ። ዝርዝሩን ሰለሞን ሙጬ ከአዲስ አበባ ልኮልናል። የኢትዮጵያ ፌደራል መንግስት የተናጠል የተኩስ አቁም ማድረጉን ገልጾ ጦር ሰራዊቱን ከትግራይ ክልል ባስወጣ ማግስት የህወሓት ኃይሎች ወደ አፋርና አማራ ክልሎች ዘልቀው በመግባት ከባድ ጉዳት ማድረሳቸው በመንግስት ተገልጿል። በአፋር ንጹሃን በጅምላ መገደላቸው፣ በአማራ በከባድ መሳሪያ የታገዘ ጦርነት ተከፍቶ በርካቶች መሞታቸውን የየክልሉ መንግስታት ተናግረዋል። ዝርፊያ፣ ንብረት ማውደምና ግድያውን ተከትሎም በመቶ ሺዎች የተፈናቀሉ እርዳታ ጠባቂዎች መሆናቸው ተስተውሏል። በዚህ ሁሉ መሃል ዓለም አቀፍ ቀይ መስቀል ኮሚቴ ምን መሳይ ሰብአዊ ድጋፎችን እያደረገ እንደሆነ በድርጅቱ የኢትዮጵያ የኮሚኒኬሽን ኃላፊውን አቶ ዘውዱ አያሌውን ጠይቀናቸዋል። ሰላማዊ ሰዎች ከግጭቱ በመሸሽ እየተፈናቀሉ ለኑሮ አስቸጋሪ ወደሆነ ቦታ እየሄዱ ነው። ስለዚህ እነዚህ የተፈናቀሉ ሰዎች የኑሮ ሁኔታ እጅግ በጣም አስቸጋሪ የሚባል ነው። አንዳንዶቹ በጣም ተጨናንቀው ትምህርት ቤቶች ውስጥ የሚገኙት፣ አንዳንዶቹ ገላጣማ በሆኑ ስፍራዎች ክፍልም የሌላቸው ቦታዎች ላይ የሚገኙ እነዚህም ለመርዳት በአፋር ክልልም በአማራ ክልልም ጥረት እያደረግን ነው። ለምሳሌ በቅርቡ የኛ ባልደረቦች ባልኳቸው ክልሎች የሚገኙ ወደ 4,000 የሚጠጉ ተፈናቃዮች መሰረታዊ ቁሳቁስ እርዳታ ስርጭት አድርገው ነው የመጡት። እነዚህ ሰዎች አሁን አፋር አካባቢ ነው ያሉት። እነዚህ እንግዲህ እርዳታ የተሰጣቸው ሰዎች የሰጠናቸው መሰረታዊ ቁሳቁስ የሚባሉት ለመኖር ያሉበት ሁኔታ ለጊዜው የሚረዳቸው ብርድ ልብሶች፣ ምንጣፎች፣ ንጽህና መጠበቂያዎች፣ ሶላር ላምፕ የሚባሉት መሰረታዊ የሆኑ የማብሰያ ቁሳቁሶች፣ ጀሪካኖችን ድጋፍ አድርገናል። የቀይ መስቀል ድጋፍ አነስተኛ ነው የሚሉ ተፈናቃዮች ጥቆማቸውን ይናገራሉ። አቶ ዘውዱ አሁንም ሌላ የልማ ቲም አለ በመጪው 2 ቀናት የሚንቀሳቀስ ደሴና ደባርቅ አካባቢ ለሚገኙ 26,000 አካባቢ ለሚጠጉ ሰዎች ድጋፍ እናደርጋለን ወይም ድጋፉን ይዘው ተንቀሳቅሰው ሄደው ይረዳሉ። ይህ እንግዲህ መሰረታዊ ለመኖር ወይም ባሉበት ሁኔታ ለመርዳት የሚያስችላቸው ነው። የሚቆስሉ ሰዎች አሉ፣ የሚመቱ የሚታመሙ ሰዎች አሉ። እነዚህን የሚረዱ ደግሞ ተቋማት፣ የጤና ተቋማት፣ ሆስፒታሎች፣ ጤና ጣቢያዎች እነሱም እንዲሁ ተጨማሪ ተደራቢ ጫና ስለሚፈጠርባቸው እነሱን ለመርዳት ጥረት እያደረግን ነው። በተለይ በአማራ ክልል ለምሳሌ ወደ 13 የሚሆኑ ሆስፒታሎችን የተለያዩ ቁሳቁሶች በመስጠት በመርዳት ላይ እንገኛለን። የጎንደር ዩኒቨርሲቲ ሆስፒታልን፣ ሰቆጣና ላሊበላ አጠቃላይ ሆስፒታልን፣ የአይከል ጤና ጣቢያን፣ የደሴ ዩኒቨርሲቲ ሆስፒታልን፣ ወልዲያ፣ ደባርቅ፣ ዳንግላ፣ መርሳ፣ አዴት፣ መራዊ ምንም የመሳሰሉ ያሉ የጤና ተቋማትን እርዳታ እናደርግላቸዋለን። አፋርም እንዲሁ ዱቲ ለሚገኙ ጠቅላላ ሆስፒታል አባላ ላለው የጤና ተቋም እንደዚሁ እርዳታ እንሰጣለን። ለእነዚህ የጤና ተቋማት የምንሰጣቸው እርዳታዎች ከአገልግሎታቸው ጋር የሚገናኙ ናቸው። ለምሳሌ ቁስለኞችን ለማከም የሚያስችሉ ቁስለኞችን መርጃ የሚሆኑ ኪቶች፣ የህክምና ቁሳቁሶች፣ ሆስፒታል አልጋዎች እና ዊልቸሮች በሽተኞች ማንቀሳቀሻ ለህክምና ባለሙያዎች ከለላ የሚሰጡና የህክምና ቁሳቁስ ያልሆኑ እንደ ብርድ ልብስ ፍራሾችን አይነት እና የጤና ተቋማት ለሚመጡ ተጎጂዎች ተገቢውን እርዳታ መስጠት የሚችሉበት ሁኔታ ለማመቻቸት እርዳታ ያደረግን ነው። ጦርነቱ በቀይ መስቀል ኮሚቴ ስራ ላይ ምን ያህል እክል ፈጥሮ እንደሆነም ጠይቀናቸዋል። ያለው ፍላጎትና የቀረበ ያለው የሰብአዊ እርዳታ እንደማይመጣጠን ምንም ጥርጥር የለውም። ሲቪል የሆኑ በግጭቱ ተሳትፎ የሌላቸው ሰዎች እንዲህ አይነት አገልግሎቶችን እንዲያገኙ ከግጭት ወይም ጉዳት ከሚደርስባቸው አካባቢዎች ተጋላጭ እንዳይሆኑ እየተነጋገርን እንሰራለን። ያው የግጭት አካባቢ ስለሆነ ሁሉም ነገር በተሟላና እንደ ልብ በሆነ ሁኔታ ያስኬዳል ማለት አይቻልም። እየተነጋገርን ከሚመለከታቸው አካላት ጋር ተደራሽ ለማድረግና መረዳት የሚገባቸው ሰዎች አገልግሎቱን እንዲያገኙ የምንችለውን ሁሉ ጥረት እያደረግን ነው። ዓለም አቀፉ ቀይ መስቀል ኮሚቴ ለነዚህ ተፈናቃይ ዜጎች የውሃ አቅርቦትን ለማዳረስም 30 የሚሆኑ በእጅ የሚሰሩ ውሃ የሚሰቡ ማሽኖችን ጠግኖ ወደ ስራ ማስገባቱንም ገልጿል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ። ከጊዜ ወደ ጊዜ እየጨመረ የመጣው የዋጋ ንረት ኑሯቸውን ለመምራት እንዳላስቻላቸው የባህር ዳርና አካባቢው ነዋሪዎች በመግለጽ አማሯል። መንግስት በበኩሉ ያላግባብ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ የሚያዳግም እርምጃ ወስዳለሁ ብሏል። ከወቅታዊ አገራዊ ጉዳይ ጋርም ይሁን በሌላ ምክንያት የምግብ ምርትና የሸቀጦች ዋጋ በከፍተኛ ሁኔታ እየጨመረ በመምጣቱ በተለይም በአነስተኛ የኑሮ ደረጃ ላይ የሚገኙ ወገኖችን በእጅጉ እየጎዳ እንደሆነ አስተያየታቸውን ለዶቼ ቬለ የተናገሩ ነዋሪዎች አመልክቷል። የባህር ዳር ወኪላችን አለምነው መኮንን ዝርዝር ዘገባውን ልኮልናል። የምግብ ምርትና የሸቀጦች ዋጋ በከፍተኛ ሁኔታ እየጨመረ መምጣቱ በተለይም በአነስተኛ የኑሮ ደረጃ የሚገኙ ወገኖችን በእጅጉ እየጎዳ እንደሆነ አስተያየታቸውን ለዶቼ ቬለ የተናገሩ ነዋሪዎች አመልክተዋል። እሺ ሙሉ ሲሳይ ይባላል። መኖር ባህር ዳር ከተማ ኑሮ በጣም መግበዱን እናንተ ምንለው ማለት አሁን በፊት 3500 መንገዛው ጤፍ ዛሬ 5300 ብር ነው። አሁን 420 ብር የሚገዛ ዘይት አሁን 700 ብር፣ በርበሬ 780 ብር የሚገዛ የነበረው በርበሬ 350። የዋጋ ጭማሪው በፍራፍሬ ላይ ሳይቀርብ በአስደንጋጭ ሁኔታ እያደገ መምጣቱን ነው ወይዘሮ ሙሉ የሚናገሩት። ፍራፍሬ አሁን ሁሉም ነገር አሁን ድሮ ሙዝ 30 ብር 25 ብር ነበር መንገዛ አሁን 40 ብር ነው። እሱም ሲገኝ ነው አሁን ራሱ ብርቱካንም እንደዛ 70 ብር 80 ብር ነው የሚገዛ። ስለዚህ ሁሉም ነገር ኑሮ በጣም ከሚገባው በላይ ተሰቅሏል። ወይ መንግስት ያለው የመንግስት ሰራተኛውን ደሞዝ አይጨምርም። ያው ባለው ሁኔታ ላይ አሁን ደሞዝ መጨመር ማይቻል በቃ አሁን ሰው በጣም ተሰቃይቶ ነው ያለ። አንዳንድ ነጋዴዎች ወቅታዊ ጉዳዩን እንደ መልካም አጋጣሚ ቆጥረውታል ባይ ናቸው አስተያየት ሰጪዋ። ከባህር ዳር 40 ኪሎ ሜትር ያህል ከምትርቀውና በምርታማነት ከሚታወቀው አዴት አካባቢ አስተያየት የሰጡት ነዋሪም ኑሮ አስቸጋሪ መሆኑን ነው የገለጹት። አሁን የኑሮ ወቅታዊ ችግር ሳይሆን ከአምናውና ከዘንድሮ ስናወዳድረው ከፍተኛ ለውጥ ያለው ነው። ለምሳሌ ብንወስድ ጤፍ 3700 3600 ነበረ አሁን ግን 4800 ነው ያለ። እንግዲህ ልዩነቱን እንግዲህ ካምናው ጋር እናወዳደረው። ሳሙና አምና 12 ብር የነበረ ሳሙና ዛሬ 25 ብር 28 ብር ነው። ምስር፣ ጓያ፣ አተር፣ ባቄላ ምናምን ነገር ስንገፋ አሁን እኛ ያን ከ1500 እስከ 2000 ብር ነው ጭምር እና አሁን ስታየው በጣም አነስተኛ ኑሮ የሚኖሩ ሰዎች ጠላሽ ጠውቆ የሚተዳደሩት በጣም ከአቅም በላይ የሆነ ኑሮ ነው ያለው። የገበያ ጥናት ባለሙያዋ ወይዘሮ ጸጋ ዳኝነት ያለውን የሳምንት የዋጋ ጭማሪ ነግረውናል። ጤፋውን ስንት ነው? ጤፍ እኮ አሁን ጥቁር ጤፍ 4 ነበር 4.50 4.60 ጤፍ ማለት ነው ያለ። አሁን ፈርደኛ ጤፍ የሚባል 4000 ላይ ነበር ቢያንስ ማለት ነው። አሁን ግን 4004 45 ነጭ ጤፍ 5000 ነበር አሁን 5.57። ሽንኩርት ወብር ተነስቶ 35 በቆሎ ከ22 ብር 28 ብር፣ ዳጉሳ ከ28 ብር አሁን 32 ብር ነው ያለ። ሙዝ ከ25 ብር 40 ብር አሁን 40 ብር 45 ብር ነው ሙዝ። ችግሩን ለማቃለል ዩኒየኖችና ህብረት ስራ ማህበራት ምርት በማሰባሰብ በተመጣጣኝ ዋጋ ለህብረተሰቡ የማድረስ ስራ እንደሚሰራ የአማራ ክልል ግብርና ቢሮ ኃላፊ ዶክተር መለስ መኮንን ሰሞኑን ለጋዜጠኞች ተናግረዋል። ዩኒየኖቻችን ህብረት ስራ ማህበራቶቻችን ያላቸውን ካፒታል በመጠቀም የሰብል ግብይት እንዲያከናውኑና ምርት እንዲሰበስቡ ከነዚህ ዩኒየኖችና ህብረት ስራ ማህበራቶች ደግሞ የተለያዩ ሸማቾች ህብረት ስራ ማህበሮች አሉ። እነሱ ደግሞ ከዚህ እየወሰዱ በተመጣጣኝ ለማህበረሰቡ እንዲያቀርቡና ኑሮ ውድነቱን በማረጋጋት አስተዋጽኦ እንዲያደርጉ የማድረግ ስራ ይሄንን በትኩረት የምንሰራው ነው። የአማራ ክልል የመንግስት ኮሚኒኬሽን ጽፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ በበኩላቸው አግባብነት የሌለው የዋጋ ጭማሪ የሚያደርጉ ነጋዴዎች የማያዳግም እርምጃ ይወሰድባቸዋል። ጥቆማዎችና መረጃዎች እየመጡ ያሉት ከዚህ ከኑሮ ውድነት ጋር በተያያዘ ችግሮች እንዳሉ መረጃዎች ያመላከቱና ኑሮ ውድነቱን ደግሞ እየፈጠርን ያለነው ኃላፊነት ማይሰማን በንግዱ ዘርፍ የተሰማራን አካላት ነው። ሚቹዋል ትርፍ ነው መኖር መቻል አለበት የጋራ ሸማቹም እንዳይጎዳ ሻጩም እንዳይጎዳ ይሄንን አማክለን መስራት አለብን ማድረግ አለብን። ከዚህ ውጪ ሆን ብለን ምርት ይያለ ምርት ምንደብቅ ሆን ብለን ያላግባብ ዋጋ ምንጨምር አካላት አንደኛ የክልሉ መንግስት በቀጥታ እርምጃ ይወስዳል ማያዳግም እርምጃ ነው የሚወስድ። ሁለተኛ ይሄንን አጠቃላይ ያረግነ ያለነው የህልውና ዘመቻም ከማደናቀፍ ተለይቶ አይታይ። ዓለም ነው መኮንን ለዶቼ ቬለ ራዲዮ ባህር ዳር። ዩናይትድ ስቴትስ በኤርትራ የጦር ጄኔራል ላይ ማዕቀብ መጣሏ የማስጠንቀቂያ እርምጃ ነው ሲሉ ዶቼ ቬለ ያነጋገራቸው አንድ የህግ ባለሙያ ተናግሯል። የህግ አዋቂና ጠበቃ ደረጀ ደምሴ እንዳሉት የኤርትራ መንግስት በኤርትራ ጦር ኃይሎች ጠቅላይ ኤታማዦር ጄኔራል ፊሊጶስ ወልደ ዮሐንስ ላይ ማዕቀብ መጣሏ በአገሪቱ ላይ ጫና ለማሳደር ያለመ የማስጠንቀቂያ እርምጃ ነው። በጉዳዩ ላይ ያነጋገርናቸው የኤርትራን ወቅታዊ ሁኔታ በቅርበት የሚከታተሉት ዶክተር በርሄ ሀብተ ጊዮርጊስ በበኩላቸው የአሜሪካ አዲሱ የማዕቀብ እርምጃ የይስሙላ ነው በማለት አጣጥለውታል። ገንዘብ በዓለም ዙሪያ ለሌለውና ለማያንቀሳቅስ ሰው ያን አይነት ማዕቀብ መጣልም ቀልድ ነው ሲሉ አክሏል። ታሪኩ ኃይሉ ከአትላንታ ጆርጂያ ተከታዩን ዘገባ ልኮልናል። በአሜሪካ ግምጃ ቤት የውጭ ሀብቶች ቁጥጥር የወጣው መግለጫ እንዳመለከተው በኤርትራ ጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል ፊሊጶስ ወልደ ዮሐንስ ላይ ማዕቀቡን የጣለው በትግራይ ክልል በተካሄደው ጦርነት ውስጥ ተሳታፊ በመሆናቸው ነው። ገዳው ጄኔራሉ በአሜሪካ ውስጥ ባላቸው ንብረትና ገንዘብ እንዲሁም ጥቅማ ጥቅሞች ላይ ነው የተባለ ሲሆን ለሚመለከተው ተቆጣጣሪ ባለስልጣን ሪፖርት ይደረጋል። የአሜሪካ ግምጃ ቤት መግለጫ ከኢትዮጵያ ወጥቶ የነበረው የኤርትራ ጦር ተመልሶ እንደገባም በዋጽም ጦርነቱን በማስፋት ወደ አማራና አፋር ክልሎች መግባቱን አትቷል። በኢትዮጵያ ትግራይ ክልልን ጨምሮ በአለም ዙሪያ በከባድ የሰብአዊ መብት ጥሰቶች ላይ እርምጃ መውሰዱን እንደሚቀጥል ማስጠንቅቋል። የኤርትራ መንግስት በአሜሪካ የቀረበበትን ክስ መሰረተ ቢስ በማለት እንደማይቀበለው ገልጿል። ዶቼ ቬለ ያነጋግራቸው የኤርትራን ወቅታዊ ሁኔታ በቅርበት የሚከታተሉትና በአሜሪካ ዩኒቨርሲቲዎች መምህርነት ለረጅም ጊዜ ያገለግሉት ዶክተር በርሄ ሀብተ ጊዮርጊስም እርምጃው ለይስሙላ የተደረገ ነው ይላሉ። አንዱ ካራክተራይዝ ያደረገው ምንድነው? ይሄ ወኒ ጎት ዘ ትሬጀሪ ገንዘብም ሳንቲም የማያንቀሳቀስ ኦር ባንክ አካውንትም በአለም ለሌለው ሰው እሱ በሚመለከት እንትን ሳንክሽን ስታደርግ እንዲሁ ዝም ብሎ ለይስሙላ አውቀው የሚያደርጉት ነገር ነው። ዝም ብሎ አለፉት እንዳይባል ነው እንጂ ምንም እንትን ፐርፐስፉል አይደለም የሚል አስተያየትም አለ። እንዲሁ እያወቁ ዝም ብለው ለይስሙላ የሚያደርጉት ነገር ነው። ሞስላክ ልሱ ሊሆን ይችላል። ሌላው ደግሞ የወያኔዎቹ መሸነፍና መጥፋት እንትን ኢሚነንት ስለሆነ እስከዚህም እንትን የሚባልበት ነገር ጉዳይ አይደለም የሚል ነውና እነሱም ወደ ትሬጀሪ ማስተላለፋቸው በትሬጀሪ በኩል ማምጣታቸው ጆክ የሚል ነው እና ኖቦዲ ኢዝ ቴኪንግ ኢት ሲሪየስሊ እነሱን የአሜሪካኖች እንትን። የህግ ባለሙያው አቶ ደረጀ ደምሴ ቡድሶ በበኩላቸው በወታደራዊ አዛዡ ላይ የተጣለው ማዕቀብ እንደ ማስጠንቀቂያ ነው የሚያዩት። የኤርትራ ወታደሮች አሁን ኢትዮጵያ ውስጥ አሉ የሚል እምነት አላቸው። ከዛ ጋር በተገናኘ እንደገና ተልከው ይገባሉ የሚል ፍራቻ ይኖራቸዋል። እንደ ማስጠንቀቂያ አይነት ነገር ነው። አንድ ሰው ላይ ያተኮረ ነው። የአሜሪካ ፖሊሲ አካሄዱ ፈራ ተባ ያለ አይነት ይመስላል። በደንብ ኃይለኛ ጫና ለማድረግም ፈለጉ አይመስልም። ዝም ማለትም አልፈለጉም። አሁን ያሉት ውጪ ፖሊሲውን የሚመሩት ሰዎች ብዙ በተለያየ ቦታ ብዙ ጥረት አለባቸው እና ያንን የሚያሳይ ነው በእኔ አመለካከት። በማሳቹሴትስ የወንጀል ጉዳይ ጠበቆች ማህበር ፕሬዚዳንት የሆኑት አቶ ደረጀም እርምጃው በኤርትራ ላይ ጫና ለመፍጠር ያለመ እንደሆነም ተናግረዋል። በኤርትራ በኩል የተወሰነ ጫና ለማምጣት የመጣ ነው። ይህንን ደግሞ ከአካባቢው ጠቅላላ ማየት የተሻለ ይመስለኛል። ግብጽና ሱዳን ጨምሮ ለኔ ግልጽ ባልሆነልኝ መልኩ በጣም በሚገርም ሁኔታ እረዳዋለሁ። ለምን እንደሆነ የግብጽ ሎቢስቶች ማለት ግብጽን የሚደግፉ ግሩፖች በኤርትራና በኢትዮጵያ መካከል ምንም አይነት መረዳዳት እንዳይኖር ከፍተኛ ጥረት እያደረጉ ነው። እንዲሁም የቲፒኤልኤፍ ደጋፊዎችም የዛ አይነት እርዳታ በተለይ በሚሊተሪ በተመለከተ የኤርትራ ጦር ከኢትዮጵያ ጦር ጋር ተቀናጅቶ አንዳንድ እርምጃዎች እንዲያወስድ ከፍተኛ ጥረት ያደርጋሉ። ከዛ ጋር በተገናኘ ማየቱ የተሻለ ነው። ለውጥ ያምጣ ያምጣ የተለየ እሱን የሚወስነው መሬት ላይ ያለው ነገር ነገሮች ተታረው ወደ ጥቃትም ወደ ሌላ አይነት ሁኔታ ከተቀየረ ያው ጦርነቱ ሁኔታ ሊቀጥል ይችላል። በዛ በኩል ያለው ይሄን ነገር ስላለ ለውጥ ያመጣል ብዬ አልጠብቅም። ማግኒስቲኪ ተብሎ በሚታወቀውና የሰብአዊ መብቶች ተጠያቂነትን ደንብ መስረት በማድረግ በዓለም ዙሪያ ከባድ የመብት ጥሰት ፈጻሚዎችንና የሙስና ተሳታፊዎችን ተጠያቂ በሚያደርገው አሰራር ነው በጀነራል ፊሊጶስ ላይ ማዕቀቡ የተጣለው። በኤርትራው ጀነራል ላይ የተጣለውን ዕቀባ በተመለከተም ከአሜሪካ ባለስልጣናት ተጨማሪ ማብራሪያ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ለዶቼ ቬለ ታሪኩ ኃይሉ ከአትላንታ ጆርጂያ።